እንዴት ናችሁ? ሰላም ናችሁ? ከዚህ በፊት part 1 ላይ introduction to emerging technology, technological evolution, evolution itself, some currently available emerging technologies አይተን ነበር። አሁን ደግሞ part 2 ላይ የምናየው historical background industrial revolution 1, industrial revolution 2, industrial revolution 3 ምን ይመስላል በሚለውን አንድ ላይ እናያለን። historical background ስንጀምር ከመጀመሪያ በፊት ይሄን ቻናል ሰብስክራይብ ያላረጋችሁ ላይክ እና ሼር ያላረጋችሁ ሰዎች ካላችሁ መጀመሪያ ሰብስክራይብ አድርጉ፣ ላይክ አድርጉ፣ ሌሎች ጋርም እንዲደርስ ሼር በማድረግ እንድትተባበሩኝ በአክብሮት ጠይቃለሁ። እስቲ እንጀምር። Historical background undezila the first European country to be industrialized after England were Belgium, France and the German state la aw majemara la indayino yemajemara industrial revolution yes jemerecho manat England la majemara yas jemerecho England no lemindino bezan gize England andenya geji neberech እዛ ላይ ብዙ ገንዘብ አላት። በዛ ምክንያት ፕሮዳክቲቪቲውን ለመጨመር ስትል ይሄ ኢንዱስትሪላይዜሽኑን አስጀመረች። እነሱ እንግላንድን ቀጥሎ ያስጀመሩት ደግሞ እነዚህ ቤልጅየም፣ ፍራንስ፣ ጀርመን የሚባሉ ስቴቶቹ ከእንግላንድ በኋላ ነው ማለት ነው። The final cause of the industrial revolution was the effect created by agricultural revolution. One now is the industrial revolution la agricultural revolution mostly la agricultural revolution the final cause of industrial revolution was affected created by agricultural revolution yezi industrial revolution mostly effect yamataw menu lay no agricultural lay እነዚህ እርሻ ወይ ደግሞ ፋርሚንግ የተለያዩ አግሪካልቸር የሚመሳሰሉ ነገሮች ላይ በጣም ኢፌክት አምጥቷል ይባላል። The industrial revolution began in Britain in 8th century. In 8th century በ18ኛው century ውስጥ ነው የጀመረው due in part to an increase food production. ዋናው አላማ ደግሞ ምንድነው? Food production ለመጨመር ነው። ዋናው አላማው ፉድ ፕሮዳክሽኑን ለመጨመር ነው። ፉድ ፕሮዳክሽኑ የምግብ እጥረት እንዳይኖር የዚህ ፉድ ፕሮዳክሽኑ ኢንክሪዝ ለማድረግ ወይ ደግሞ ለማሳደግ ነው የመጣው ማለት ነው። ዋና ዓላማው ስለዚህ ሜን ጎል ኦፍ ኢንዱስትሪያል ሬቮሉሽን ምንድነው ማለት ነው? ፉድ ፕሮዳክሽን ነው። ሞስትሊ ኢፌክትስ ክሬትድ ኦን አግሪካልቸራል ሬቮሉሽን ተብሎ ይነገራል። the four type of industries are primary industry, secondary industry, tertiary industry and quaternary industry blend classify እናደርጋለን። primary industry የምንለው it involves getting raw material. በዚህ primary industry ምን ማለት ነው? raw material ጥሬ እቃዎቹ ማግኘት ብቻ ነው። በዚህ ነው በመጀመሪያ primary industry ላይ ምንድነው ጥሬ የሆኑ ነገሮችን መፈለግ። for example mining የተለያዩ ነገሮችን ከመሬት ፈልጌ ማግኘት farming እርሻ fishing የተለያዩ ስራዎች በቃ እንዲህ አይነት ነገሮችን የምሰራው በprimary industry ይባላል። ስለዚህ ይሄኛው primary industry ምን ይባላል ማለት ነው? it is raw material እንላለን ማለት ነው። በሁለተኛው ወይ ደግሞ secondary industry involve manufacturing ነው። የመጀመሪያው mining ብቻ ነው። መጀመሪያ ላይ ማይን እናረጋለን። በሁለተኛው ደግሞ ምን ማረግ ነው? ማኑፋክቸር ማረግ ነው። በዚህኛው የመጀመሪያው ፕራይመሪ ኢንዱስትሪ ላይ ያገኘነው ሮ ማቴሪያሎቹን ተጠቅመን ምን ማረግ ነው? የተለያዩ ማኑፋክቸሮችን መስራት። ማኑፋክቸር ሜኪንግ ካር፣ ስቲል ብረት መስራት፣ ማኪና መስራት። በዚህኛው ነው የምንጠቀመው። በዚህኛው ሮ ማቴሪያሉን ተጠቅመን ማኪና መስራት፣ ስቲል መስራቱ ደግሞ በሴኮንደሪ ኢንዱስትሪ ውስጥ ነው መጣው ማለት ነው። ትሬሸር ኢንዱስትሪ ብለን የምንጠራው ደግሞ ፕሮቫይድ ሰርቪስ። እዚህ ላይ ሮ ማቴሪያሎቹን ከኤንቫይሮንመንት አገኘ። በዚህኛው በሁለተኛ ደግሞ ሮ ማቴሪያሎቹን
ወደ ፋንክሽን ቀየርን ወደ ፋሽን ቀየርን ማለት በዚህኛው ሮማ ማቴሪያል ተጠቅመን የተለያዩ መኪናዎች የተለያዩ ብረቶችን ሰራን በዚህኛው መኪናና በዚህኛው ብረት ደግሞ ምን ማድረግ ነው ሰርቪስ መስጠት መኪና ምን ያደርጋል ሰው ይጠቀማል ብረት ምን ያደርጋል ሰው ይጠቀማል ስለዚህ በሶስተኛ ሰርቪስ ተጀመረ ቲቺንግ ነርሲንግ ምናምን የሚባሉ የተለያዩ ሰርቪሶች በ ተሪሸሪ ነው ተጀመረው ኳተርነሪ ኢንዱስትሪ የምንለው ደግሞ ኢንቮልቭስ ሪሰርች ኤንድ ዲቨሎፕመንት ኢንዱስትሪ እነዚህ ሪሰርች እና ዲቨሎፕመንት ኦፍ ኢንዱስትሪ የተጀመረው በአራተኛ ላይ ነው ማለት ነው በአራተኛ ላይ ደግሞ እነዚህ ተጀምረን እንጠራለን ወደ ሁለተኛ ሪቮሉሽን ሲመጣ ኢንዱስትሪያል ሴኮንድ ኦልሶ ኖን አስ technological revolution the other name or the other name of industrial revolution to is technological revolution the industrial revolution sim lelanyaw sim min ibalal technological revolution inilalen the other name of secondary industrial revolution is what we call is technological revolution ehinyaw technological revolution bile matrat inchilalen ehe yetejemero ba 1870 ust no ለምንድነው እንደዚህ የተባለው ቶታሊ የተለያዩ ቴክኖሎጂዎች ማኑፋክቸር ከተደረጉ በኋላ በአንደኛው ውስጥ የተደረጉትን በሁለተኛው ውስጥ ነው ተጠቀምነው ሞስትሊ ኢፌክቲቭሊ የተጠቀምነው ማሽኖቹን በሁለተኛ ስለሆነ ቴክኖሎጂካል ሪቮሉሽን ብለን እንጠራለን ማለት ነው ዘ አድቫንስመንት ኢን ኢንዱስትሪ ሪቮሉሽን ቱ ኢንክሉድ ዲቨሎፕመንት ኦፍ ሜተድ ማኑፋክቸሪንግ ኢንተርቼንጀብል ፓርትስ ይሄኛው ሌላኛው ደግሞ በዚህኛው ኢንዱስትሪ ሪቮሉሽን ውስጥ ስፔር ፓርት የምንለው ስፔር ፓርት ፎር ኤግዛምፕል አሁን በኢንዱስትሪ ሪቮሉሽን 1 ውስጥ ማኪና ተሰራ እንበል በኢንዱስትሪ ሪቮሉሽን ውስጥ ማኪና ሲሰራ የዚህኛው የሁለተኛው ኢንዱስትሪ ሪቮሉሽን ደግሞ ምን አመጣ ስፔር ፓርቶቹ የምንፈልገው ፎር ኤግዛምፕል ማኪና በጎማ ነው የሚሄደው የራሱ የሆነ ሞተር አለ የተለያዩ ሂቃዎች ይኖራሉ በዚህ ኢንዱስትሪያል ሪቮሉሽን በሁለተኛው ደግሞ ምን ተደረገው ለየብቻ ጎማ ለየብቻ ሞተሩ ተሰርቶ ስፔር ፓርት እንዳጋጣሚ ያኛው የተበላሸ ምንጠቀመው ለሜንቴናንስ የምንጠቀመው ምን መጣ ማለት ነው ኢንተርቼንጀብል ፓርቱ በሁለተኛ ኢንዱስትሪያል ሪቮሉሽን ውስጥ ነው ተሰራ ማለት ነው ዋይድ አዶፕሽን ኦፍ ፕሪ ኤግዚስቲንግ ቴክኖሎጂስ such as ቴሌግራም ተጀመረ ሪል ሮድ ኔትወርኪንግ ተጀመረ ማለት ነው በዚህኛው በሁለተኛ ኢንዱስትሪያል ሪቮሉሽን moreover new technological systems were introduced such as electric power telephone በየትኛው ነው ተጀመረ ማለት ነው በዚህኛው በሁለተኛ ለዛ ነው technological revolution ብለን የምንጠራው ማለት ነው ወደ ፎርስ ሲመጣ ደግሞ ፎርስ ደግሞ it is the founder and executive chairman of World Economic Forum and the year is Klaus Schwab mostly effectively yeah industrial revolution for us to participate yarage so you know come with advancement in various technology such as nazi robotics internet of thing additive manufacturing autonomous vehicle minilo yetejemero bezinyao aratenya industrial revolution ust total eziga internet of thing robotics minilo additive manufacturing minilo autonomous bike ለምንሉ እነዚህ ሁሉ የተጀመሩት በዚህኛው አራተኛ ነው ማለት ነው the technology mentioned above are what you call is cyber physical system totally እነዚህ ሁሉ ምንድነው የሚባለው cyber physical system ብለን እንጠራለን እዚህ ጋር internet of thing robotic additive manufacturing autonomous bikeዎቹ cyber physical system እንላለን cyber physical system ማለት ምንድነው it is a mechanism that control or monitor by computer based algorithm ስለዚህ ይሄኛው ኢንዱስትሪያል ሪቮሉሽን ፎሩ ሞር ፎከስ የሚያደርገው ማሽኑ ሲሰራ ራሱን ችሎ በኮምፒውተር አልጎሪዝም ራሱን የሚያዝ በኮምፒውተር አልጎሪዝም ሰርቪስ የሚሰጥ በማሽን ወይ ደግሞ በኮምፒውተር አልጎሪዝም የተለያዩ ፋንክሽኖችን የሚሰራ ምን ይባላል ማለት ነው ሳይበር ፊዚካል ሲስተም ይባላል እነዚህ እዚህ ጋር የተጠቀሱት እነዚህ ሮቦት ኢንተርኔት ኦፍ ቲንግ አዲቲቭ አውቶኖመስ ቫይክል የምንለው ደግሞ ምን ይጠቀማሉ ሳይበር ፊዚካል ሲስተም ይጠቀማሉ ሳይበር ፊዚካል ሲስተም ማለት ደግሞ ኮምፒውተር ቤዝድ አልጎሪዝም ተጠቅሞ የተለያዩ ስራዎችን የሚሰራ ማሽን ማለት ነው
መጀመሪያ አልጎሪዝሙ ይሰራል። በዛ አልጎሪዝም የተለያዩ ፋንክሽኖችን ይሰጣሉ። ስለዚህ ኢንዱስትሪያል ሪቮሉሽን 4 ዋናው ፋንክሽኑ የዚህኛው ሳይበር ፊዚካል ሲስተም ማምጣቱ ነው ማለት ነው። The other one is role of data for emerging technology. A data regarded as a new oil or strategic asset. አሁን እዚህ ጋር ዳታ ለኢመርጂንግ ቴክኖሎጂ ምንድን ነው ማለት ነው? ኒው ኦይል አሁን አንድ ሀገር ሀብታም የምትባለው ኦይል ያላት የተለያዩ ነዳጆች ነዳጅ ያሉት ሀገሮች እነዚህ አረብ ኤሚሬቶቹ ሀብታም ይባላሉ። ልክ እንደዛው ዳታ ለኢመርጂንግ ቴክኖሎጂ ምንድን ነው ማለት ነው? ኒው ኦይል ብለን ደግሞ ስትራቴጂክ አሴት ብለን ልንጠራ እንችላለን። ለምንድን ነው? ኢመርጂንግ ቴክኖሎጂ ዳታ ከሌለ ኢመርጂንግ ቴክኖሎጂ ሊሆን አይችልም። ኢመርጂንግ ቴክኖሎጂ ነው ለማለት ምን ያስፈልጋል ማለት ነው? በጣም ዳታ ያስፈልጋል። ስለዚህ ዳታ ለኢመርጂንግ ቴክኖሎጂ ልክ እንደ ነዳጅ ነው ማለት ነው። ልክ እንደ ነዳጅ በጣም ያስፈልጋል ማለት ነው። ዳታ have not only triggered tremendous hype or buzz but more importantly presented in enormous challenges that in turn bring incredible innovation and economic opportunity. እዚህ ላይ ማወቅ ያለባችሁት ዳታ ለምን ልንጠቀም እንችላለን? የተለያዩ ኢኖቬሽኖች ለመስራት ምንችል አዲስ የሆነ ነገር ለመስራት ብንፈልግ መጀመሪያ ምን ያስፈልጋል? ዳታ ያስፈልጋል። ስለዚህ ለኢኖቬሽን የኢኮኖሚክ ኦፖርቹኒቲ የምንለው ዳታ ጋዘር ካረጋችሁት በኋላ የሆነ ድርጅት ያን ዳታ ቢፈልግ ዳታውን ትችል መሸጥ ትችላላችሁ። እሱ ምን ያመጣል ማለት ነው? የኢኮኖሚ ኦፖርቹኒቲ ሊያመጣ ይችላል ማለት ነው። ዳታ ቀላል ነገር አይደለም ማለት ነው። እንችላለን ዳታ ይሄን ኃይል ነው። ሌላኛው ደግሞ ኢነብሊንግ ዲቫይስ ኦር ኔትወርክ ኦር ፕሮግራማብል ዲቫይስ ምን ማለት ነው የሚለው ለማለት አንደኛ in the world of digital electronic system there are four basic kinds of device በአጠቃላይ በጣም አስፈላጊ የሆኑት አራት ዲቫይሶች አሉ። የመጀመሪያው ሜሞሪ ነው። የሁለተኛው ማይክሮ ፕሮሰሰር ነው። የሶስተኛው ደግሞ ሎጂክ ነው። የአራተኛው ደግሞ ኔትወርክ ነው። እነዚህ ኢነብሊንግ ዲቫይስ ኦር ኔትወርክ ውስጥ በጣም አስፈላጊ ዲቫይሶች ብለ የምንጠራ ናቸው። ሜሞሪ የምንለው ዲቫይስ ስቶር አንድ ኢንፎርሜሽን የተለያዩ ኢንፎርሜሽኖችን ስቶር ለማድረግ የምንጠቀመው ሜሞሪ ይባላል። የተለያዩ ዳታዎችን ስቶር ለማድረግ እነዚህ ሜሞሪ ፕራይመሪ ሜሞሪ ሊሆን ይችላል፣ ሴኮንደሪ ሜሞሪ ሊሆን ይችላል። ግን ሜሞሪ ለምንድን ነው የምንጠቀመው? የተለያዩ ዳታዎችን ለማስቀመጥ እንጠቀማለን ማለት ነው። ሌላኛው ደግሞ ማይክሮ ፕሮሰሰር ነው። ይሄ ማይክሮ ፕሮሰሰር ማለት ሴንትራል ፕሮሰሲንግ ዩኒት ይባላል። ብሬን ኦፍ ኮምፒውተር ማለት እንችላለን። የኮምፒውተር ጭንቅላት ማለት እንችላለን። የዚህኛው ማይክሮ ፕሮሰሰር ፋንክሽን ደግሞ ምንድን ነው? ኤስኪዩት ሶፍትዌር ኢንስትራክሽን። የሆነ ዳታ ወደ ኮምፒውተር ሲገባ የገባውን ዳታ ፕሮሰስ የሚያደርግ ምን ይባላል? ማይክሮ ፕሮሰሰር ይባላል። ሶ ኤስኪዩት ሶፍትዌር ኢንስትራክሽን ቱ ፐርፎርም ዋይድ ቫሪቲ ኦፍ ታስክስ such as running word processing program or video gaming. የተለያዩ ፋንክሽኖቹ ፋንክሽን እንዲሰጥ የሚያደርግ የኮምፒውተር ጭንቅላት ምን ይባላል ማለት ነው? ማይክሮ ፕሮሰሰር ኦር ሴንትራል ፕሮሰሲንግ ዩኒት ብለን እንጠራለን ማለት ነው። ሌላኛው ደግሞ ሎጂክ ዲቫይስ ናቸው። ፕሮቫይድ ስፔሲፊክ ፋንክሽን። ይሄኛው ደግሞ ስፔሲፊክ ፋንክሽን ይሰጣል። ኢንክሉድ ዲቫይስ ቱ ዲቫይስ ኢንተራክሽን ኢንተርፌሲንግ። አሁን ኮምፒውተር ውስጥ ሜሞሪ አለ፣ ሴንትራል ፕሮሰሲንግ ዩኒቲ አለ፣ የተለያዩ ኔትወርክ ዲቫይሶች አሉ እንበል፣ ሌሎችም አሉ የተበየት ብዙ አይነት አሉ። ይሄ ሎጂክ ዲቫይስ ደግሞ ምን ያደርጋል? ሜሞሪና ሴንትራል ፕሮሰሲንግ ዩኒቲ እዚህ ነው ያለው፣ ኔትወርክ ዲቫይሶች እዚህ ነው ያሉት። የነዚህ ሜሞሪና ሴንትራል ፕሮሰሲንግ ዩኒቲ መሀል ምን ያመጣል? ኢንተርፌስ ያመጣል። ኮሚኒኬት እንዲደራረጉ ሪሌሽንሺፕ ይፈጥራል። ሴንትራል ፕሮሰሲንግ ዩኒቲ እና ኔትወርኩ መሀል ኢንተርፌስ ይሰራል። ኢንተርፌስ ሰራ ማለት እነዚህ በቀላሉ ኮሚኒኬት መደራረግ ይችላሉ ማለት ነው። ስለዚህ የዚህ ሎጂክ ዲቫይሱ ዲቫይስ ቱ ዲቫይስ ኢንተርፌሲንግ ለማድረግ ይጠቅመናል ማለት ነው። የተለያዩ ኢንፑት ዲቫይሶች አሉ፣ ፕሮሰሲንግ ዲቫይሶች አሉ፣ ኢንፑት ዲቫይስ አለ፣
ፕሮሴስ ዩኒቲ አለ አውትፑት ዲቫይስ አለ እነዚህ ሁሉ እነዚህ ሁሉ መሃል ኢንተርፌስ አርቶ ኮሙኒኬት በቀላል ተደራርጎ ሪዛልቱን ለሰው እንዲያሳዩ ይረዳል ማለት ነው ስለዚህ ኢንተርፌሲንግ ይሰራል ማለት ነው ሌላኛው ደግሞ ኔትወርክ ነው which is a collection of computer server mainframe network device peripheral or other device connected to one another to allow sharing of data ይሄኛው ደግሞ ምን ያደርጋል ዲቫይሶች መሃል ኮሙኒኬሽን እንዲኖር ምን ይፈጥራል ማለት ነው ኔትወርክ ይፈጥራል ይሄ ኔትወርክ ማለት ኮምፒውተር እና ሰርቨር እንዲገናኙ የሚያደርግ ደግሞ ኔትወርክ ይባላል ይሄኛው አንድ ዲቫይስ ውስጥ ነው ሎጂክ ዲቫይስ የሚሰራው አንድ ዲቫይስ ውስጥ ነው ኔትወርክ ምን ያደርጋል የተለያዩ ዲቫይሶችን ኢንተርኮሙኒኬት እንዲያደርጉ ላፕቶፑ ሰርቨሩ ጋር ሰርቨሩ ሌላኛው ጋር ኮሙኒኬት እንዲደራረግ ሪሌሽንሺፕ እንዲኖረው የሚረዳው ደግሞ ምን ማለት ነው ሌላኛው ደግሞ why computer first as programmable device because what we make computer is that it is follows a set of instructions አንደኛ programmable device ማለት a set of instructions የሚከተል ከሆነ programmable device እንላለን ሌላኛው ደግሞ many electronic devices are computers that perform only one operation but they are still following instructions that receive permanently in the unity instruction ይከተላል ማለት ነው ሌላኛው ደግሞ list of some programmable devices እነዚህ እዚህ ጋር ሊስት የተደረጉት list of some programmable devices ናቸው ስለዚህ ዩካርሊ ማለት ነው ሌላኛው ደግሞ human to machine interaction ነው it refers to communication and interaction between human and the machine via user interface how inante computer kallachu screen la mitayut mindin ibalo user interface ibala selezi and so computer ga bemindino communicate miyarego be graphical user interface no computer graphical user interface binor ሰው ምን ማድረግ አይችልም ኮምፒውተር ጋር ኢንተራክት ማድረግ አይችልም ኤናው ዴ ናቹራል ዩዘር ኢንተርፌስ አጫስ ጋስቸርስ ሃፍ ጌን ኢንክሪዚንግ አቴንሽን ሃዝ ዘ አሎው ሁማን ቱ ኮንትሮል ማሽንስ ሩ ናቹራል ኦር ኢንቱቲቭ ቢሄቪየርስ ዋት ኢዝ ኢንተራክሽን ኢን ሁማን ኮምፒውተር ኢንተራክሽን ሁማን ኮምፒውተር ኢንተራክሽን ኢዝ ዘ ስቴዲ ኦፍ ሃው ፒፕል ኢንተራክት ዊዝ ኮምፒውተር ሁማን ኮምፒውተር ኢንተራክሽን ማለት definition በቀላሉ እንዴት ሰው ኮምፒውተር ጋር ይግባባል የሚለው explain ያደርጋል to what extent scale ድረስ communicate መደራረግ ይችላሉ or are not developed for successful interaction with human being successfully so communicate ማድረግ ይችላሉ ወይስ አይችሉም የሚለው describe ያደርጋል ማለት ነው አው ይሄኛው ጥያቄ መልሱ how computer interaction consists of three parts አው human to human to machine interaction ስለታክ ነው የመጀመሪያው ዩዘር ሰልፍ ነው አንደኛው ፓርቱ ዩዘር ነው ሁለተኛው ኮምፒውተር ነው ሌላኛው ደግሞ the way they work together ስለዚህ human to computer interaction ሲንት ፓርቶች አሉ ሁለተኛ ይሄ ነው ሶስተኛ እነዚህ ናቸው ማለት ነው ስለዚህ ሶስት ፓርት አለው ዩዘር ሰልፍ ኮምፒውተር and how they work together ሶስተኛ ሶላይኑም ይቀላል ይሆናል ኢንተግሬሽን ኮምፕሌክሲቲ አንዳንድ ጊዜ አሁን ኮምፒውተር መፍታት ወደ ቦታ መመለስ ትንሽ ኮምፕሌክስ ነው የሚሆነው ይሄኛው ኢንቶርመንት ዩዘር ፍሬንድሊ ቢመጣ በቀላሉ ማንንም ሰው ኮምፒውተሩን ምን ማድረግ ይችላል ኢንተግሬት የራሳቸው የሆነ የተሰራሉ ማለት ነው ስለዚህ እነዚህ ኮንትሪቢዩት ያደርጋሉ የመጨረሻው ፊቸር ትሬንድ የሚለው 5G ኔትወርክ አሁን በዚህ ዓለም ላይ እየመጣ ያለው ቻይና ጀምራለች ይሄኛው የኢመርጂንግ ቴክኖሎጂ ፊቸር ትሬንድ ነው አርቲፊሻል ኢንተለጀንስ አድቫንስድ የሆኑት አውቶኖማስ ዲቫይስ ብሎክቼን አግመንትድ አናላይዝ ዲጂታል ትዊኒ ኢንሃንሲንግ ኤጅ ኮምፒውቲንግ ኢመርሲቭ ኤክስፒሪየንስ